ዛሬ የምናየው ሊሚትስ ኢንቮልቪንግ አብሶሉት ቫልዩ ነው። አብሶሉት ቫልዩ የያዘ ሊሚት ሲሰጠን እንዴት አድርገን ሶልቭ እንደምናደርግ ስቴፕ ባይ ስቴፕ እናያለን እና ማትሪክ ላይ የወጡ በዚህ ቶፒክ ላይ ያሉ ጥያቄዎችን እናያለን። የመጀመሪያ ጥያቄ ስናይ ሊሚት ኦፍ አብሶሉት ቫልዩ ኦፍ ኤክስ ኦቨር ኤክስ አስ ኤክስ ቴንድስ ቱ ዚሮ ይሰጠን። ስለዚህ እነዚህ ጥያቄ ስንሰራ መጀመሪያ ማድረግ ያለብን አብሶሉት ቫልዩን ዲፋይን ማድረግ ነው። ስለዚህ አብሶሉት ቫልዩ ኦፍ ኤክስ ዲፋይን ስናደርገው ኤክስ ሆኖ ይወጣል when x greater than or equal to 0 ኔጌቲቭ ኤክስ ሆኖ ይወጣል when x less than 0። ስለዚህ እዚህ ጋር ሊሚት ኦፍ አብሶሉት ቫልዩ ኦፍ ኤክስ ኦቨር ኤክስ አስ ኤክስ ቴንድስ ቱ 0 ብቻ ስለተሰጠን እኛ 0 ፍሮም ኔጌቲቭ እና 0 ፍሮም ፖዚቲቭ ብለን እንከፋፍለዋለን። ስለዚህ when x tends to 0 from ኔጌቲቭ ከኔጌቲቭ ይጠጋን ስንሄድ 0 ከ0 ያነሰ ቁጥር ነው የምንከተው። ስለዚህ አብሶሉት ቫልዩ ኦፍ ኤክሳችን ኔጌቲቭ ኤክስ ሆኖ ይወጣል። ስለዚህ ሊሚት ኦፍ ኔጌቲቭ ኤክስ ኦቨር ኤክስ አስ ኤክስ ቴንድስ ቱ 0 ፍሮም ኔጌቲቭ እናደርጋለን። ኤክስ በኤክስ ይጣፋና ኔጌቲቭ 1 ይሆናል ማለት ነው። ሊሚት ኦፍ አብሶሉት ቫልዩ ኦፍ ኤክስ ኦቨር ኤክስ when x tends to 0 from ፖዚቲቭ ስንሄድ ደግሞ ከዜሮ የበለጠ ቁጥር ነው የምንተካው። ስለዚህ አብሶሉት ቫልዩ ኦፍ ኤክሳችን ኤክስ ሆኖ ይወጣል። ኤክስ በኤክስ ይጣፋና 1 ይሆናል መልሱ ማለት ነው። እኛ የጠየቅነው ከላይ ሊሚት ኦፍ አብሶሉት ቫልዩ ኦፍ ኤክስ ኦቨር ኤክስ when x tends to 0 እንዳለ ስለተጠየቅን ከኔጌቲቭ እና ከፖዚቲቭ ያገኘነው መልስ የተለያየ ስለሆነ ሊሚቱ ዳዝ ናት ኤግዚስት እንላለን ማለት ነው። ሁለተኛ ጥያቄ ስናይ ሊሚት ኦፍ ኤክስ ስኩዌር ማይነስ 9 ኦቨር አብሶሉት ቫልዩ ኦፍ ኤክስ ማይነስ 3 እዚህ ጋር ተሰጥቶናል when x tends to 3 from ኔጌቲቭ ተብለናል። ስለዚህ መጀመሪያ አብሶሉት ቫልዩአችንን ዲፋይን እናደርጋለን። አብሶሉት ቫልዩ ኦፍ ኤክስ ማይነስ 3 ዲፋይን ስናደርግ ኤክስ ማይነስ 3 ፖዚቲቭ ሆኖ ይወጣል። ውስጡ ያለው እንዳለ ነው የምናወጣው። ፖዚቲቭ ሆኖ ይወጣል when x greater than or equal to 3 ኔጌቲቭ ሆኖ ይወጣል። ኔጌቲቭ ኦፍ ኤክስ ማይነስ 3 when x less than 3 እንላለን። ስለዚህ የጠየቅነው 3 ፍሮም ኔጌቲቭ ስለሆነ ከ3 ያነሰ ቁጥር ስለምንገት አብሶሉት ቫልዩአችን ኔጌቲቭ ኤክስ ማይነስ 3 ሆኖ ይወጣል። ኤክስ ስኩዌር ማይነስ 9 ደግሞ ኤክስ ማይነስ 3 ታይምስ ኤክስ ፕላስ 3 ሆኖ ይወጣል። ኤክስ ማይነስ 3 በኤክስ ማይነስ 3 ይጣፋና የሚቀረን ሊሚት ኦፍ ኔጌቲቭ ኤክስ ፕላስ 3 when x tends to 3 ፍሮም ኔጌቲቭ ነው። ስለዚህ ቀጥታ 3 እንከትና አሁን ኔጌቲቭ 6 እናመጣለን ማለት ነው መልሱ። ሶስተኛ ጥያቄ ስናይ ሊሚት ኦፍ አብሶሉት ቫልዩ ኦፍ ኤክስ ማይነስ ኤክስ ኢ ዘ ፓወር ኦፍ ኤክስ ኦቨር ኤክስ አስ ኤክስ ቴንድስ ቱ ተሰጥቶናል። እዚህ ጋርም 0 ፍሮም ኔጌቲቭ ተብለናል። እና አራተኛ ደግሞ ሊሚት ኦፍ አብሶሉት ቫልዩ ኦፍ ኤክስ ማይነስ 2 ኤክስ ኢ ዘ ፓወር ኦፍ ኤክስ ኦቨር ኤክስ when x tends to 0 ፍሮም ኔጌቲቭ። ሁለቱም ማትሪክ ላይ የመጡ ጥያቄዎች ናቸው። የሚለያዩት አራተኛው ጥያቄ ላይ ሁለት ስላለ ብቻ ነው። ስለዚህ መጀመሪያ ላይ አብሶሉት ቫልዩአችን ነው ዲፋይን የምናደርገው። አብሶሉት ቫልዩ ኦፍ ኤክስ ቅድም ዲፋይን እንዳደረግ ነው ኤክስ ሆኖ ይወጣል when x greater than or equal to 0 ኔጌቲቭ ኤክስ ይሆናል when x less than 0። ስለዚህ ሁለቱም ጋር የተሰጠን 0 ፍሮም ኔጌቲቭ ስለሆነ ከ0 ያነሰ ቁጥር ስለምናስገባ አብሶሉት ቫልዩአችን ኔጌቲቭ ኤክስ ነው የሚመጣው። ከዛ በአብሶሉት ቫልዩአችን ኔጌቲቭ ኤክስ እንከታለን። ሊሚቱን ዲስትሪቢዩት እናደርጋለን። ኤክስ በኤክስ ይጣፋል ሁለቱም ጋር። ስለዚህ ሊሚት ኦፍ ኔጌቲቭ 1 when x tends to 0 from ኔጌቲቭ እና ሊሚት ኦፍ ኢ ዘ ፓወር ኦፍ ኤክስ አስ ኤክስ ቴንድስ ቱ 0 ፍሮም ኔጌቲቭ ይሆናል። ከዛ ኢ ዘ ፓወር ኦፍ 0 እናደርጋለን። ኢ ዘ ፓወር ኦፍ 0 1 ይሆናል። ስለዚህ መልሱ ኔጌቲቭ 2 ይሆናል ማለት ነው። አራተኛውን ጥያቄ ስናይ ከሶስተኛው ጋር አንድ አይነት ነው ኤክሰፕት 2 አለች እዚህ ጋር። ስለዚህ አሁንም አብሶሉት ቫልዩአችንን በኔጌቲቭ ኤክስ እንተካለን። ዲስትሪቢዩት እናደርገዋለን ሊሚቱን። ኤክስ በኤክስ ይጣፋል። እዚህ ጋር 2 ኮንስታንት ስለሆነ ትወጣለች። ስለዚህ መልሳችን ኔጌቲቭ 3 ይሆናል። አምስተኛ ጥያቄ ሊሚት ኦፍ ኤክስ ዘ ፓወር ኦፍ 4 ማይነስ 1 ኦቨር አብሶሉት ቫልዩ ኦፍ ኤክስ ማይነስ 1 when x tends to 1 ፍሮም ኔጌቲቭ ነው የተሰጠን።
እዚህ ጋም ዲፋይን ስናደርገው አብሶሉት ቫሉያችንን ኤክስ ማይነስ 1 ሆኖ ይወጣል። ወይን ኤክስ ግሬተር ዛን ኦር ኢኳል ቱ 1 ኔጌቲቭ ኦፍ ኤክስ ማይነስ 1 ሆኖ ይወጣል። እዚህ ጋር ብራኬት መርሳት የለብንም። እንዳለ ውስጡ ያለውን ቁጥር እንደ አንድ ወስደን ፖዚቲቭ እና ኔጌቲቭ አድርገን ነው የምናወጣው ማለት ነው። ስለዚህ ኔጌቲቭ ኤክስ ማይነስ 1 ሆኖ ይወጣል። ወይን ኤክስ ሌስ ዛን 1 ፍሮም ኔጌቲቭ ስለተሰጠን ከአንድ ያነሰ ቁጥር ስለምንወስድ አሁንም አብሶሉት ቫሉያችን ኔጌቲቭ ኤክስ ማይነስ 1 ሆኖ ነው የሚወጣው። ኤክስ ዘ ፓወር ኦፍ 4 ማይነስ 1 ማለት ደግሞ በዚህ መልኩ እንተነትነዋለን። ኤክስ ስኩዌር ማይነስ 1ን ኤክስ ማይነስ 1 ታይምስ ኤክስ ፕላስ 1 እንላለን። ስለዚህ ሊሚታችን ውስጥ ስናስገባው ኤክስ ማይነስ 1 በኤክስ ማይነስ 1 ይጣፋልናል። የሚቀረው ሊሚት ኦፍ ኔጌቲቭ ኤክስ ፕላስ 1 ታይምስ ኤክስ ስኩዌር ፕላስ 1 ነው። ስለዚህ አንድ ቀጥታ እንከታለን፣ መልሱ ኔጌቲቭ 4 ይመጣል። ስለዚህ ሊሚት ጥያቄ በአብሶሉት ቫልዩ ኢንቮልቭ ያደረገ ሊሚት ጥያቄ ስንጠየቅ መጀመሪያ ማድረግ ያለብን አብሶሉት ቫልዩን ዲፋይን ማድረግ ነው።